ስሜ መሰረት ተሻኔ ይባላል። የተወለድኩት ደሴ ከተማ ነው። ከቀለሞች ሁሉ የምወደው ከለር አረንጓዴ ነው። ምክንያቱም ግሪን ነገር ሳይ በጣም ደስ ይለኛል። የማን ነው የምትጫወቱት? ያስቴድ እንደው ያለ ስሜ ስም ሲሰጠኝ ኑሮ በየደረሰበት ሲያጣጥለኝ ዞሮ እንዲነች እንዲያነች ሲለኝ መክረም አንሶ አይናው ትቶ መጣ ደሞ ተመልሶ ራሱ በድኖ ራሱ አለቀሰ ባልዋልታ ፈረስ ሀገር አደረሰ ኮድ ቢሰማ ይሻላል። ድምጻዊቷን ለማስመሰል ሲባል ይሄ የተቆረጠ ነገር ነው የሚሰማኝ ወደ ላይ ይቀር። እሱ ያስጨንቀኛል። ምንም ኢንጆይ ላረጋው አልቻልኩ። ለኔ ደከመ ነው። መጨረሻ ላይ የሚሉ ድምጾች አሉ እና እነሱም አሉ። ከውበቱ የሚቀንስ ነገር ነው። የባህል ስሜት መጫወት ትችያለሽ? የፍቅር አዲስ እስቲ ተጫዎች። እንደሱ አይነት ዘፈን ተጫው። ላባብለው ላባብለው ታይሙ ላባብለው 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 መቼም ትያልትለው እንደማምና ደማምና እደማምና ሲሉት እፈታ ይላልቡ ሲያከማትሉት በሚቀጥለው አመት በደም ተዘጋጅተሽ እንድትመጪ እሺ? እሺ።